ግዳይ ነጭ ነው ጎንደሬ ነው። እሺ ከስሜ ልጀምር እስቲ። ስሜ ማን ልበል? ስሜ መሪ ይባላለሁ፣ ግን ልጆቹ ከኔ ጋር የሚጫወቱት ቀጭኑ ሰጥቶኝ። ቀጭኑ ነው የሚባለው? ቀጭኑ ያደገው አጋሮ ነው ነበረ አጋሮ ነበረ። መጀመሪያ ጊዜ አደግኩኝ ከሁለተኛ እድሜ እስከ ስድስተኛ እና ከዛ በኋላ ትምህርት ለመጀመር አዲስ አበባ መጣሁ እና ለስምንት ዓመት ቆየ። ስምንት ዓመት እዛ ቆየ? ስምንት ዓመት በአዲስ አበባ ቆየ። የት ነው የተወለድከው? እዚህ ሬዲዮ ካናዳ ውስጥ። ካናዳ ለስንት ዓመት ነበር ኢትዮጵያ? እኔ ወደ 12 ዓመት 12 ዓመት ነበር። አማርኛ ግን በደንብ ነው የምትችለው? አገር ውስጥ ገብቼ ብቻ የሁለት ዓመት ልጅ ነበርኩኝ። ስለዚህ የእናንተ ቋንቋ አማርኛ የመጀመሪያ ሆነኝ። በጣም ነው የምትወደው አማርኛ? የኢትዮጵያ ባንዲራም አድርገዋል። የኢትዮጵያ ባንዲራም አድርጎ ሄዳል። ዛሬ አያምርም? ዛሬ አመት በዓል አይደለም ግን አንተ ልብስ ለብሰህ ነው የምትሄደው? የኢትዮጵያ ልብስ እንዴ? ምን ለምን ለበስክ ዛሬ? እንዲያ ሌላ ጓደኛ ያለኝ እንዴት ለብሳለሁ ጠየቅኩኝ። ስለዚህ እሺ ሞክር እርዳታ ሰጣለሁ። ስለዚህ እሺ። ኢትዮጵያውን ቅርብ ጊዜ ሄዳል? የሚቀጥለው ሳምንት ሄዳለሁ። አሁን ከኢትዮጵያ ምግብ ውስጥ የምትወደው ምን ነው? የዶሮ ወጥ ብዙ ጊዜ እበላለሁ። ይሄ የዶሮ ጥብስ ዛሬ ይበላል? አዎ፣ ከዚህ በጣም ወደድኩ እበላለሁ። አሁን ደግሞ ኢትዮጵያ አዲስ መንግስት አላት። መንግስታችንን ጠቅላይ ሚኒስትራችን ዶክተር አብይ እንዴት ነው የምታየው? ደግ ሰው ናቸው። በጣም ነው የምትወዳቸው? በጣም እኛ ፈረንጂ ሀበሾች በጣም ደስ ይለናል። እርሳቸው ኖቤል ፒስ ፕራይዝ ያሸፈኑ ያለፈው ሳምንት ሽልማት ደስ አይልም? በጣም ደስ ይላል እንጂ እሱ ሁላችንን ነው ያኮራው። አጋሮ ውስጥ አደግ፣ እሳቸውም የአጋሮ ሰው። ሁለታችሁም ኢትዮጵያን በጣም ነው የምትወዱት፣ አማርኛውም በጣም ነው የምታንቀላጥሙት። ይኸው እናመሰግናለን። መልካም መንገድ እላለሁ። በሰላም ሄደ፣ በሰላም ተመለሰ። አመሰግናለሁ።